ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን በሸገር ካፌ የዛሬው ውይይት በሜትር አርቲስት አፈወርቅ ተክሌ ሥራዎች ላይ ያተኩራል። ሳሊ አፈወርቅ ተክሌ የተወለደበትን ቀን ጥቅምት 12ን በማሰብ ዛሬ ከባለሙያዎች ጋራ ስለ አፈወርቅ ተክሌ የኪነ ጥበብ አበርክቶ እንወያያለን። ሜትር አርቲስት አፈወርቅ ተክሌ ደጋግሞ ሲናገሩ እንደሰማነው የጥበብ ሥራዎቻቸውን ለኢትዮጵያ ሕዝብ አበርክተው እንደሚያልፉ ተናግረዋል። ቤታቸውም ቪላ አልፋ ለጎብኚዎች ክፍት ሆኖ ሥራዎቻቸው ይታዩባቸዋል ሲባል ቆይቷል። ይሄስ ምን ደረሰ? ለዚህ ውይይት ሳሊና የስነ ጥበብ መምህሩን ሸቱ ጥሩነህን የስነ ጥበብ ታሪክ መምህር እና ተመራማሪውን አበባው አያሌውን ጋብዘናል። ሁለታችሁም ስለመጣችሁ በጣም በጣም አመሰግናለሁ። እሸቱ ሄያንተ ነው። ሳሊ አፈወርቅ ተክሌ ከ66 አብዮት በኋላ ብዙ ትችት ደርሶባቸዋል። ቤታቸው ቪላ አልፋም ተወርሷል። ግን ከዚህ ከመገፋት በኋላ በባህል ሚኒስቴር ያማካሪነት ቦታ ይሰጣቸዋል። ቤቱ ባይመለስላቸውም አንድ እሱ ነው። ሁለተኛም እኔም ማስተዋውሰው ባህል ሚኒስቴር ሰራ በነበረበት ጊዜ በጣም ትልልቅ የመንግስት እንግዶች በሚመጡበት ጊዜ የአፈወርቅ ተክሌን ቤት መጎብኘት የሚል በፕሮግራም ውስጥ ይገባልና ዩኔስኮ ጀነራል ዳይሬክተር የነበሩት ፍሬደሪኮ ማዮር የሚባሉት እሳቸው መጎብኘታቸው ነው አውቃለሁ። የቻይና የባህል ምክትል ጠቅላይ ሚኒስትር የነበሩት በመጡ ጊዜ ከነ ዴሊጌሽኑ እሳቸው ቤት ተሄዶ እንደተጎበኘ አውቃለሁና እንደ አንድ ቤታቸውም የሚጎበኝ ለማሳየት የሚቻል ከሙዚየም ቀጥሎ ወደ እሳቸው ቤት መውሰድም አንዱ ነገር ስለነበረ እንግዲህ ይሄን ሆኖ በመገኘታቸው ነው አይደለ? እሳቸው ይሄን በማደራጀታቸው ነው ለዚህ ክብር የበቁትና ሸቱ እዚህ ላይ አንድ ነገር ብጨምር ደስ ይለኛል። በእርግጥ ሙዚየሙን ከእሳቸው የቤተ አልፋ ስቱዲዮ ጋር ካያሽው የእሳቸው ሕያው ራሱ ሰው ሰዓሊው ያለበት ቤት ነው። የሙዚየሙ ደግሞ ሌሎች ሰርተውት የተቀመጠበት ቤት ነው። እና ይሄኛው ላይ የኩሬተሩ ወይም ደግሞ አስተናጋጁ የሙዚየሙ አስተናጋጅ ካልተናገረለት ስለ ስዕሉ ስዕሎቹን ዘርዝሮ ለመንገር ወይም ለማስተዋወቅ ይከብዳል። እዛ ግን ራሳቸው የሰሩት ሕያው የሆኑት ሰው ስዕላቸውንም ታሪካቸውንም አብረው ነው የሚሰጡት። እንግዲህ የሰዓሊ አፈወርቅ አንድ ትልቅ ተሰጦ ካልን ተለያየ ጊዜ የምናነሳው ነው የመናገር ችሎታቸው ነው፣ የማስረዳት ችሎታቸው ነው። እና በሚናገሩበት ሰዓት ደግሞ ይመስለኛል አውሮፓ በነበሩበት ሰዓት እንግሊዝ ሀገር በነበሩበት ሰዓት ይሄ ሰው ፊት መናገር ወይም ደግሞ የሚጠና ቶስት ማስተር እንደዚህ አይነት ውስጥም የሰለጠኑ ይመስለኛል። እና ለሚናገሯት ነገር ቅድመ ዝግጅት አድርገው ነው የሚጠብቁት። አፈወርቅ ያው ደጋግሜ የምጠቅሰው እኔ ስዩም ወልዴን ነው፣ አንድ ትልቅ ተቋም ነው፣ ለሁሉ ነገር ዝግጅት አለው፣ ለሚያደርጋት ነገር ሁሉ የሚል አመለካከት አለው። እና በዛ መልክ ነው እኔ አሁን ይሄን የምተነትነው። እና አፈወርቅን ልታነጋግሪው ከፈለግሽ ማን ነው መጀመሪያ እንግዳ እንኳን ብትጠሪው ማን ጋ ነው የምቀመጠው ብሎ የሚጠይቅ ሰው ነው። ፕሮቶኮሉን የሚጠብቅ ሰው ነው። ዝም ብሎ የሚመጣ ሰው አይደለም። ንግግር የሚያረግ ከሆነ ማን ነው የሚሰማኝ ብሎ የሚጠይቅ ነው። እንግዲህ ይህንን ደግሞ ማዚ ታውቂዋለሽ። አንድ እንግዳ ይመጣል ብትይው ማን ነው የሚመጣው ምንድን ነው እሱ ብሎ ጠይቆ ተዘጋጅቶ ነው የሚጠብቀው እንጂ እንደ ጊዜያዊ እንትን ወዲያው ውስኪ ልክፈትልህ ምናምን አይደለም። ይህንን በቃ አንቺም አይተሽዋል። ስለዚህ አፈወርቅን ምናየው ወደ አንድ መስሪያ ቤት እንደሚገባ ጸሐፊውም ሚኒስትሩም ምኑም ያ እሱ ነው። ስለዚህ ከቅበላ አንስቶ እስኪወጣ ድረስ በስነ ስርዓት ተቀብሎ በስነ ስርዓት የሚሸኝ ነው። እና የክብር ልብሱን ለብሶ ራሱ ዲዛይን ያደረገውን ለብሶ ነው ገና በዛ ቁመቱ ላይ ያንን ለብሶ ሲወጣ። በተለይ እንደዚህ የአገር ባህል አለ። ይሄ ራሱ ከመጀመሪያው ዲዛይን ሲያደርግ እንግዲህ ውስጡ ማንን ነው ዲዛይን ያደረገው ብትይ ኢትዮጵያዊነትን ነው። እኛንን ያልገባን ይኸው ዛሬ እኮ የአይነት አለባበስ ይኸው አገር ምድሩ ሁሉ ይኸው የባህል ልብሶችን ይለበሳል። ያኔ ብቻውን ሲያደርገው እንደ ነውር ነው። አንድም ብዙ ስም የሰጠ ነው በዛ ምክንያት ነው። ስለዚህ አፈወርቅ በዚህ ምክንያት የመናገር ችሎታው ተጨማሪ አንቺ ልታግዥን ትችላለሽ፣ የማስረዳት ችሎታው ስለ ስዕሉ ደግሞ በምክንያታዊነት የሰራቸው ስለሆነ ከመግቢያ እስከ መውጫ ድረስ እንዲሁም ተመልካችን የተጨማሪ እንዲያይ ያደርገዋል። እና በደንብ ነው የሚያብራራው። ይሄ የራሱ የሆነ ማንም ሰው ሊረዳው የሚችለውን አድርጎ ነው አለመረዳቱ ነው ችግሩ የሚያመጣው። እና አትንኩኝ ባይ ነው። እና ያንን እንትን ብሎ ትንሽ ነካካ አድርጉት የሚመልሰው መልስ ከበድ ያለ ነው። በዚህ ምክንያት ነው እንግዲህ ልናይ የምንችለው። እና ስለ አፈወርቅ ስዕላዊ ድርሰቶች
እንዲህ በዚህ በሬዲዮ ብቻ ምን እናገሩ አይደለም እና በስነ ስርዓት ተቀምጦ እንደ ሴሚናር ስዕሎቹ ተቀምጦ መታየት የሚገባው ነው። ጥናት ይፈልጋል። እንደውም ዛሬ ትልልቅ አዲስ አበባ ዩኒቨርሲቲ አለ ፈለገ ሰላም ዲዛይንና ስዕል ትምህርት ቤት ለምረቃ ስራ መስጠት የሚገባው ነው። ሂዱና አጥኑ። በተቆራጭም የሱን ብቻ ሳይሆን የሌሎችንም የተጠና ልክ እንደ ቋንቋ አካዳሚ እንደሚቀመጠው ተጨማሪ እንትን መኖር የሚገባው ነውና ስለዚህ ከሱ ምን እናገኛለን አብረን? እኔ አሁን ሳሊ ነኝ። እኔ የለኝም ስቱዲዮ። ብዙ ምክንያቶች አሉ። ብዙ ሳሊያን አሉ። ብዙ የሌላቸው አሉ። ያላቸውም አሉ። ስለዚህ ገና የሱ ህልምና ራእይ የነበረው ገና ተግባር ያልሆነ እሱ ያደረገው አልፏል። ስለዚህ ወደሱ እንግዶች ሲወሰዱ በህይወት ያለን ሙዚየምን ነው መታሳየው። ሌላ ሰው አይደለም። ደሞ የሄደ አፍሮ አልተመለሰም። ተናዶም አልተመለሰም። ደስ ብሎት ነው የሚመለሰው። ስራዎቻቸውን ብቻ ሳይሆን ከሚቀርበው የባህላዊ ከሆነው ባህላዊ ሆኑ አንዳንድ ትናንሽ የምግብ አይነቶች ይቀርባሉ። በበርሌ ጠጅ ይኖራል። የሚያቀርቡት ሰዎች ራሳቸው ባህላዊ አለባበስ የለበሱ ናቸው። እሳቸውም በሚያስረዱበት ጊዜ እንዳልከው ያፈዛሉ ሲናገሩ እና እንደውም አንዳንዶቹ እንግዶች ሰዓታቸው ሁሉ ሲያልፍባቸው አይቻለሁ። የሚቀጥለው ፕሮግራም ሲያልፍባቸው ለመውጣት ያቃታቸው በራሳቸው ፍላጎት ማለቴ ነው። እሳቸው ስለያዟቸው ሳይሆን በርም ይመርጣሉ። ሁለት በሮች ናቸው ያሉት ቪላ አልፋና የክብር እንግዳ የሚገባበት በር አለ። በደንብ ብዙ የስነ ጥበብ እንትኖች ያሉበት ማለት ነው። ዋናው የቪላ አልፋ በር የክብር እንግዳ አምባሳደሮች ከሄዱ በአገር ደረጃ የተጋበዘ ሲሆን በታችኛው በር አይደለም የሚገባ፣ በዛ ነው እንትኑ የሚገባ። ይሄ እንግዲህ እንደውም ቪላ አልፋ አልነበረም በደርግ ጊዜ። ይሄ ተወርሶባቸው ወደዚህ ወደ መገናኛ አካባቢ ቪላ ቤት ነበራቸው። እዛ ነው እና በጣም እያዘኑ ይናገራሉ። ምን አለ እንዲህ መጋበዛችሁ ካልቀረ ቤቴን ብትመልሱልኝ ይላሉ። ብዙ ጊዜ ያነሱ ነበር እንደዚህ። አዎ ያነሳሉ። እርግጠኛ ሆኜ ልናገር አልችልም፣ ግን የስሚ ነው። ለዚህ የሩሲያ አምባሳደሮች መጀመሪያም እሳቸውን አክብረው ወደ ውጭ ሀገር የጠሩ እነሱ ናቸው። ሁለተኛም ጊዜ አሳይተዋል ሩሲያ፣ ሁለት ጊዜ ነው። እና ይሄ ቤት እንዲመለስ ግፊት አድርገዋል ወይም ደግሞ ቀስቀሳ አድርገዋል በመንግስት ደረጃ። ለምን? የሰዓሊን ክብር ያውቃሉ። እና አንድ የሆነ ነገር አለ። አሁን ለሀሜትም የማይመች ለአካሄድም የማይመች ነገሮች አሉ። እንደው ደግ ደጉን እንናገር ገብስ ገብሱ እንደሚባለው ነው እንጂ ተፈትነዋል። እኔ እንደውም እንደ ሌላ ሰዓሊ ቢሆን ኖሮ አገር ጥሎ ይሄድ ነበረ። ብዙ ጊዜ ወደ ውጭ አገር ወደ ተለያየ ቦታ ተጋብዘው ሄደዋል። አልቀሩም፣ ተመልሰው ነው የመጡት። እና አንድ የሆነ ታሪክ ላይ በደንብ አድርገን ብንሄድ ወደ አሜሪካ አንድ ወይ ሁለት ሄደዋል። የመጨረሻም አንድ የሆነ ማዕረጉን ያገኙት የትኛው ላይ ነው? እዛው ነው አሜሪካ። አዎ። እና ያንን ማዕረግ ሲያገኙ በመቆየታቸው ነው። አገራቸውን ቆይተው ማዕረጉን አላጡትም። አገር ጥሎ መሄድ አይገኝም። እና ብዙ የማይመቹ ነገሮች አልፈው ነው ወደዚህ የደረሱት። እና ከሌሎች ጋር ብናነጻጽረው አይመችም። እና እሳቸው ጠንካራ መሆናቸውን ይሄ ብቻ ራሱ ይመሰክራል። ተበደልኩ ተረታው ምን ብለው እምቢ አላሉም። ምንድን ነው እሱ የእንግሊዝ ሀገር መማራቸው ጠቅሟቸው ይሆን እላለሁ። ትዕግስትን፣ መከራን ቀስ ብሎ ማሳለፍ፣ አጎንብሶ ማሳለፍ መቻል። እንግዲህ ለሌሎች ሳሊያን አልተመቸም። እርግጥ ታላላቅ ምንላቸው የኢትዮጵያ ሳሊያን በተለያየ ምክንያት ወጥተዋል ሄደዋል። ሌላም ደግሞ ጊዜው ደግሞ አስፈሪ ነበረ። እሳቸው ጠንካራ ናታቸው ምንድን ነው ትርፍ አይናገሩም፣ ብዙ ቦታ እጃቸውን አላስገቡም። በቃ ሆነ ሆነ ማሳለፍ ችለዋል፣ አጎንብሶ አሳልፈዋል። ቅድም አንድ አንስተሽ ነበረ። አዎ፣ ሁላችንም እንደ አድማ የተነሳንባቸው ጊዜ ነበረ። ኤግዚቢሽን በሚታይበት ጊዜ የገብረ ክርስቶስን ስዕል ነው አደለ? እሳቸው እንዳይገባ አሉ ነው ነገር። እስቲ አንተ። እንደ አጋጣሚ ከአዘጋጆቹ አንዱ አባል ነበርኩኝ። የባህል ሚኒስቴር የመጨረሻ ፕሮግራም ነው ማለት ይቻላል በዘመነ ደርግ። የኢትዮጵያ ጥናት እና ምርምር እንትን አዲስ አበባ ይደረግ ነበር። አሁን በቅርብ እንደተደረገው አይነት ኮንፈረንስ ይደረግ ነበረ። 1983 መጋቢት ወር ነው እና ያ ኮንፈረንስ አዲስ አበባ ሲመጣ ለዛ ዝግጅት የኢትዮጵያ ስዕል እንዲታይ ያው ተጠይቆ የተለያዩ ሰዓሊዎችን ሰብስበን የአዲስ አበባ ስነ ጥበብ ትምህርት ቤትም ዳይሬክተር ሰዓሊ አብዱራህማን ከባህል ሚኒስቴር ደግሞ እኔ እና ሌሎች ደግሞ አባላት ሆነን አዘጋጀን። እና እንግዲህ እኔ ብዬ ባወራ ምን አስከፋም ብዬ አስባለሁ። የገብረ ክርስቶስ ስዕልም እንዲገባ በጣም ፈለግኩኝ። ያው ግላዊ መውደዴ ሊኖር ይችላል። እንዲገባ ስፈልግ በቃ ይግባ ምን አለበት ምንድን ነው እሱ ተብሎ ገባ። አብሮ ታየ። አሁን እዚች ጊዜ ላይ ሲታይ አብሮ ሁላችንም ጋር አብሮ ሲታይ ኤግዚቢሽኑ ላይ አልተቃወሙም መታየቱን። ነገር ግን አንድ ፕሮግራም ጀምረን ነበረ ስለ ስዕል መወያየት ኤግዚቢሽን ከታየ በኋላ ወይ መሀሉ ላይ እንወያይ ተብሎ እታች ምድር ቤት አለች ኤግዚቢሽኑ
መታየሰር ያቺ አሁን እንትን ሆናለች አዳራሽ ሙዚየም አለች እና እሷ ውስጥ ገብተን ስናወራ ሌሎችንም ጠርተናል ሎሬት ጸጋዬ አመጣዋል ሌሎችንም ተጠርተዋል እና ደስ ብሎት ይሁን ሆም ብሎ ይሁን እኔ እንግዲህ እግዚአብሔር ይወቅ አደነቀ ብዙ እንትናልና መታየቱን በዛ ላይ አቶ አብድራማን ሰብሳቢ ሜትር አርቲስት አፈወርቅ ከጎን እኔ እዚህ ሆኜ በአዘጋጅነት ሶስታችን በተቀመጥንበት ከዛ ሰው አስተያየት ይሰጣል በሚሰጥበት ሰዓት ጸጋዬ መናገር ፈልጋለሁ አለና ብድግ አለ እና ከዚህ ሁሉ እኔ ከመናገር ይልቅ መጥኔ ይሄን ግርግዳ ላምብብ ለገብረ ክርስቶስ ደስታ መታሰቢያ ጻፍኩት ነው አለ አሁን እዚህ ላይ አፈወርቅ እንግዲህ ያው ስሜት አለና በጣም ተናደዱ ያ ግርግዳ በገብረ ክርስቶስ ስም ግጥም ይሁን እንጂ የራሳቸው ደግሞ የውስጥ ትግል አለ በአድሚኒስትሬሽን ውስጥ አንድ ላይ የታወቁ ናቸው ሁለቱ ጎን ለጎን በእሳትና ውጭድ ናቸው በቃና እነሱ የራሳቸውን ጦርነት ነው የሚያካሂዱት አሁን ተቆጡ በቃ ባጭቡ እና ተቆጡና አገሩን የከዳ ሰዓሊ ከኛ ጋራ መታየት የለበትም ብለው እንደውም እቸም ካፍላፊ ሰዓትላፊ እንደሚባለው ድንበር አለፈ አሁን ሁላችንንም አናደደን ይሄ እቺነች እንግዲህ ያቺ ነገር ምናልባት ጸጋይ ባይናገር ይሄን አይናገሩም እርግጠኛ ነኝ እና በዚህ ጊዜ ጸጋይ ደግሞ ግጥሙን አንብቦ አመሰግናለሁ በሚቀጥለው የሱን የብቻ ኤግዚቢሽን ታሳያላችሁ ብሎ ጥሎ ወጣ ስብሰባው ሳይርቅ ይሄ ትልቅ እንትን እሳቸው ውስጥ አሳድሯል ሰው ናቸው በዛ ሰዓት እንደዛ ሲሆን እሳቸው ደግሞ የገብረ ክርስቶስን መክዳት አጉልተው ሲያወጡ አንዱ ተናጋሪ እኔ ነበርኩ ይሄ ጊዜው እኮ አሁን ተቀይሯል እነ ሶልጀንስኪ ከሄዱበት ወደ ሩሲያ ተመልሰዋል አብዮት ያባረራቸው ናቸው ሸሽተው ሄዱ እና ገብረ ክርስቶስ በህይወት ቢኖር ኖሮ ይመለሰ ነበር አንድ ቀን ይመለሳል ለምንድን ነው እንደዚህ የሚሉት ብዬ አስተያየት ሰጠው እንደውም አስተውሳለሁ ሄራልድ ላይ የገብረ ክርስቶስ ጎስት ሳሊያንን አጣላ ብሎ አርፋኛ ጎስት ጻፈ እና እቺ ጊዜ እንደገና የራሷን ደሞ ቅርጽ ይዛ ወጣች ብዙ አዎ እንደውም አንዳንዴ እርሾ ሆነ በያስባለሁኝ እኔ ለገብረ ክርስቶስ ደስታ ስዕሎች መመለስም ለኢየሱስንም መዘከርም ይሄ ነገር እንደ አንድ መነሻ ይሆነ ይመስለኛል ለማንኛውም ይሄ ነው እንግዲህ አዎ ይሄ ነው አሁን ወደ ኋላ ቁጭ ብለን ስናስብ ሳሊ አፈወርቅ ተክሌን ተረድተናቸዋል ወይ በህይወት በነበሩበት ጊዜስ የነበራቸውን አስተዋጽኦ መገንዘብ ይችላል ወይ ሚለውን ብናነሳ ጥሩ ይመስለኛል እዚህ ላይ ሐሳብ ስጥውስቲ ይጀምራከሱ እሺ ተረድተናቸዋል ለሚለው እኔ እንግዲህ ጋሽሸቱ ነው መናገር ያለበት ያሰም ብዙ ነገሮችን ከሙያም አቋያ አንድ ላይ እንትን ስላሉ ማለት ነው ግን በህይወት ዘመናቸው የሚገባቸው ሪኮግኒሽን ያልተሰጣቸው ናቸው ብዬ ነው ማስበው ብዙ ከሰሩት አቋያ እንግዲህ ስዕል ሰዓሊ ናቸው አዎ እንግዲህ የሸራ ስዕልም እንበለው የግድግዳ ስዕልም ንድፋቸው በጣም ግሩም ነው ዲዛይነር ናቸው ያልባሳት ከዛ አልፎ ይሄ የካርታ ዲዛይናቸው እንኳን ይሄ የካርታ መጫወቻ እነካሌብን እንደንትን እነዚህ ሁሉ ታሪካዊ ነገሮችን ሁሉ ያካተተና ይሄ የኢትዮጵያን ስልጣኔ ታሪክ ባህል የሚያንጸባርቁ ነገሮችን በስነ ጥበባቸው በጣም አድርገው ያንጸባርቁ ናቸው ቀራጺ ናቸው የራስ መኮንንን ሐረር ሱን እንትን ያሉት አፈወርቅ ተክሌ ናቸው አሁን 2012 ነው አሁን የፈረሰው ማለት ነው ከዛ ውጪ ምናልባት እዚህ ይችላል እንደውም በጣም ታጋሽ ናቸው ቀደም ላልከውና በዘዴ ያልፉታል ላልከው ጋሸሸቱ ሁለት ነገሮች አሉ አሁን የሐረሩ ሐውልት ሲሰራ የራስ መኮንን መታሰቢያ ሐውልት አንዱ የለም ንጉሰ ነገስቱ ስለፈለጉ እና ራስ መኮንን ደግሞ ሐረር ብዙ አስተዋጽኦ አድርገዋል የሚኒሊክ አማካሪ ነበሩ ስለዚህ በዚህ አቋያ ይገባቸዋል ተብሎ አፈወርቅ ያን ዲሰራ ተደረገ እንግዲህ ትልቁ ብቻኛ የቅርጽ ስራቸው እሱ ነው ሌሎች ግን እንደዚህ የአፍሪካን አንድነት መልክ ለማስተላለፍ የአፍሪካውያንን ባህል ለማስተላለፍ ቋሚ እንትኖችን በብዛት ይሰራሉ እንደ አምድ አድርገው የሆኑ ነገሮችን እነዚያ ላይ የተለያዩ ሞቲፎችን መቀበምን ማለት ነው ራስ መኮንን የሆነው ምንድነው ነው የሚሉት ቤተኛ ስለነበሩ ምን ስለሚሉ እቴጌ መነን የልብስ ፌት ሌላ አደጥ በሚያስተምሯቸው እንትኖች አሉ ልጆች አሉ እነሱ ሊመረቁ ስለሆነ ሂድና አግዝ ንጉሱም ይኖራሉ ፕሮግራሙ ላይ መመረቂያው ሄደው ያግዛሉ ምን ይላሉ ከዚያ በኋላ የመረቃው ቀን ላይ ንጉሰ ነገስቱ ይመጣሉ ጀራሻ ላይ ደግሞ የኔ ደሞችን ይመልከቱልኝ ብለው ዲዛይኖችን ያሳያቸው ከካርታ ዲዛይን ጀምሮ ያልባሳት የምን የኒሻን ዲዛይኖች ለምሳሌ ኢትዮጵያ አንድን እንትን ሪኮግናይዝ ብታደርግባል እንዲህ አይነት ኒሻኖች ይኖሩ እነዚህን ያሳያሉ ምክንያቱም አመች ጊዜ ነው እዛ ላይ ለማሳይ ይሄ አልፎ እንግዲህ በተለመደ ቀጠሯቸው እጅ ለመንሳት ሲሄዱ እልፍኝ አስከልካይ ይመለሳል ሶ
አይስፈልጉም። ይሄ ማለት አንድ ነገር አለ ማለት ነው። እንግዲህ ተመልሰው ምን አድርገው ነው ብዙ ነገር ያሰላስላሉ? የለም እንግዲህ ሌሎችንም ተለልቀ ንጉሱን የቅርብ ሰዎች አማክራሉ። አምታቸዋል አላማው እንደው ሶፊት የተናገርከው ነገር የለም እንደውም ጥሩ ስራ ነው የሰራው። ምንድን ስራ ሰራ? አይ የቴጌ ልጆች ይመረቁ ስለነበረ ያንን በኤግዚቢሽኑ በደንብ አግዤ እዛው ላይ ደግሞ የራሴንም አሳየሁ። ያንተን ያሳየው የፕሮቶኮል እንትኑ ላይ ነበር ፕሮግራሙ ላይ ነበር ወይስ? አይ ሰርፕራይዝ ላደርጋቸው ፈልጌ ነው። አንተ ነህ ወይ እኔ ንጉሱን ሰርፕራይዝ ምታደርገው? ከተማ ይፍሩ ለንጉሱ ቅርበት አላችሁ ለበላ። አሁን ትልቅ ነገር አስበህ ይዛል ይሄን ነገር ሊያሽርም ይችላል። ናስ ወአሰላስሎ እሱ ለምን የራስክ መኮንንን ሐውልት ሀረር ላይ እንዲቆም አልሰራም? እቺ ተይዞ ተሄዶ እንዴ ምንሊክ እዚህ ቆሞላቸው አለ። የምንሊክ ቀኝ እጅ ደግሞ ራስ መኮንን ያን ሁሉ ሰርቶ ምንም አልቆምላቸው አባቱ ነውትና ይሄ ነገር ታዲያ ማን ይሰራል? አይ ልጅ አፈወርቅ ይሰራዋል ምን ችግራል? በዛ እንግዲህ ግርማቸውንም መለሱ ቅርርባቸውንም እንትናሉና ይሄን ያክል በጣም ወደዚህ ጨዋታ ገባሁ እንጂ ብዙ ነገር ነው የሰሩት። ጠንቃቃ ናቸው፣ ዲሲፕሊንድ ናቸው። ሊያርፉ ወራት ምናምን በፊት እንኳን እዚህ እንግሊዝ ኤምባሲ ነው ምን ዝግጅት ነበርና ለምን ጋር ይነበረ እንዲ ነው መለበስ ያለበት ይሄ እንደዚህ ነው ይሄ ነው ምልክቱ። ባህልን በማስተዋወቅ በየኤግዚቢሽናቸው በየሄዱበት ሀገር የኢትዮጵያ ግርማ ሞገስ ናቸው። እና ያን ያክል ግን አልዘከርናቸው ሪኮግኒሽን አልተሰጣቸው። የክብር ዶክትሬት ያን ያክል እንኳን ሲናኝ ከ1990ዎች ጀምሮ ማለት ነው አፈወርቅ ላይ አልደርስ ያለበት ምክንያት ምንድነው? በርግጥ እሳቸውም ገለል ብለው ብቻቸውን የመሆን ይኖራል። ዝም ብለው ደግሞ አንዱ ትናንት የመጣ ዩኒቨርሲቲ ለስተህ ቢራቸው ማነህና ነው የሚሉት መቼም እንጂ እንትን አይደለም። ግን ተለልቆቹ አሁን አዲስ አበባ ዩኒቨርሲቲን ጨምሮ አሁን ይሄን ሪኮግናይዝ የማድረግ ውጭ ሀገር ያለን ሰው ሁሉ የጋበዝም የክብር ዶክትሬት ባለቤት ስናደርግ ይሄን እንኳን እቺን እንኳን መታክለዋል ነፍገናቸዋል። በውጭ ዓለም ያከበራቸውን ያክል ኢትዮጵያና የኢትዮጵያ ተቋማት ግን አላከበሯቸው። የቀብራቸው ስነ ስርዓትም በክብር የስቴት ቀብር ይሁን ተብሎ ጭቅጭቁ ማአት ነው የነበረ። እንደ አይሆንም በርግጥ ወቅቱ ኢትዮጵያ ምን ስነ ጥበብን ምናምንን እንትን ሚልም አይደለም ያረፉበት ጊዜ የነበረው ማአት ነው። ስነ ጥበብ ቲያትር ምን ሚለው ሁሉ ለማት መሆን አለበት እንጂ ለልማት እንትን ማይ እዛ ድረስ የአፈወርቅ ተክሌ ስቴት ፈነራል ፖይንት ኦፍ ይሄ የዚህ የጭቅጭቅ እንትን መሆን አልነበረበትም። ያው ስሙን አልጠቅስም እንጂ አሁን ያንንም የሆነው ምንድነው ባንድ ሰው ትዛዝ ነው። ባንድ ሰው ትዛዝ ይሄ መሆን አለበት ተብሎ ነው የቀድሞው ተክላይ መለስ ዜናዊ ባለቤት ናቸው መጨረሻ ላይ በሰዎች ኮንቪንስ ተደርገው በቃ ይሄ ነገር ቀጥታም ይተላለፍ የክብር ሀገራዊ የሆነ የስቴት ፈነራል ይዘጋጅላቸው እስከዛ ድረስ እንተናል ናቸው። እንግዲህ በምን ኖሩ የሚለውም አንድ ጥሩ ነገር ይመስለኛል ማንሳት። የስቱዲዮ አርቲስት ሆነው እንዴት ኖሩ የሚለው በአብዛኛው አንድ ቦታ እንዳይሁት ነው። እሳቸው ምን ይላሉ? ኢትዮጵያ ውስጥ ስዕሎችን ሸጬ ለመኖር እንደማልችል አስቀድሜ ተረዳው። ስለዚህ ወደ ውጪ በብዛት ኤግዚቢሽኖች ለማሳየት ስዕሎቼን ይዤ ሄዳለሁ። እዛ ከታዩት ውስጥ አንድ 10 እንኳን ቢሸጡልኝ እሱን ወደዚህ ይዤ መጥቼ ኢትዮጵያ ውስጥ ኑሮ ቀላል ስለሆነ በሱ ኖርኩ የሚል ነገር አንድ ቦታ ቃለ መጠይቅ ሰጥተው አይቻለሁ። ሌላው ቀደም ብዬ ያነሳኋቸው እነኚህ ቀደም ካርታ ያለው ለስጦታ የሚሆኑ አንዳንድ እቃዎች ማሰራታቸው ምናልባት አቶ ሀብተ ስላሴ ታፈሰ በዚህ ሳይረዷቸው አልቀሩም። በርግጥ እንግዲህ ያለውን ግንኙነት አላቅም፣ ግን ከካርታው ጋር አብረን ልናነሳው የቴምብር ስራ ላይ በጣም ትልቅ ነጥብ ያለው ስራ የሰሩት አለ። የኢትዮጵያን ጥንታዊ ንጉሶች ለምሳሌ ከግብጽ ጋር ሊያገናኘን የሚችል ፒያንኪ ፖርትሬት የሰሩት አለ። ኢትዮጵያዊ ግብጽን የገዛ ምንድነው ፈርዖን ተብሎ ሌላ እነ ያሬድን እነ ዘራ ያቆብን እና ሌሎችንም የሰሩት አለ። እንግዲህ አስቡት ወደኋላ ምን ያህል ወደኋላ ሄደው አንብበው ተዘጋጅተው እንደሚሰሩ ያንዱ እንትናቸው ነው። ሁለተኛ ንቁ ናቸው። እንግዲህ እቺን ነው እኔ ምናልባት እንግሊዝ አገር በመማራቸው ውጭ አገር በመማራቸው ልበል አሁን ከራሴ ጋር አሳነጻጽረው ወይም ሩሲያ ውስጥ ከተማር ነው ሳሊያን ጋር አሳነጻጽረው የአንድ ዘመን ሰዎች ከኛ በኋላ የመጡትን አይደለም የነቁ ናቸው። እኔና ከኛ በፊት የነበሩትን ሳይ ስዕልን ለመሸጥ የሚዘጋጅ አይነት ባህሪ አልነበረም። እና አፈወርቅ ግን የነቁ ናቸው። ሪፕሮዳክሽን መሸጥ ጀመሩ። በጣም የሚገርም ነው። አባስተው አዘጋጅተው እላው ላይ የፈረሙ ፊርማውንም ለማግኘት ጭምር
ይሸጡ ነበር። በኋላም ይሄ ከረባት ሆኖ የወጣው የኢሲኤ ውስጥ የተሰራው እሱ አንቅቷቸዋልና ትናንሽ ገቢዎች እንግዲህ ምን ያህል እንደሚገባ ባላቅም ከቱሪስት ድርጅት ጋራም ተባብረው ይሁን ከሌላም ጋር ይሁን ወይም ሌሎች እንትኖችም አርገው ይሁን እንዲሸጥ ገቢ እንዲሆናቸው አድርገዋል። በጣም በዚህ የሚደነቁ ናቸው ማለት ይቻላል። ምክንያቱም ሁሉ ቦታ ገብተው እናገኛቸዋለን። ዝም ብዬ ስዕሌን ብቻ አላሉ እና ሌላ አብሮ ምን ነገር ያለበት ስዕል ሲሸጡ ብዙ ጊዜ ተነግሯልም እሳቸውም ሲናገሩ ሰምቻለሁ። ያንን ስዕል የገዛው ሰውዬ ለሌላ እንዳያስተላልፈው ጭምር ቃል አስገብቶ አስፈርመው ነው። ይሄ ምን ያህል ጥብቅ የሆነ እንጃ እንደ አንድ ሰው ብዙ አመት ይኖራል ለሌላ ሊሸጠው ይችላል ሊቸግረው ይችላል መልሶ ግን ለሳቸው እንዲመልስ ወይም ዋጋው እንዲሰጡት አርገው ነው የሚተንብሉት። እና አንድ ይሄ ነው። ሁለተኛ የሸጡትን ስዕል መልሰዋል ገዝተዋል እንደዚህ የሚባላል የትኛው ስዕል እንደሆነ ምናልባት ዶክመንታቸው ላይ ሊገኝ ይችላል። ሸጠው የለም እንደገና አልፈልግም ብሎ መልሰው ገዝተውታል። እና እንግዲህ አስቡት ይሄ ህይወትንም የኖሩም የተራቡም የተጠሙም እንበለው በጣም ይሄ ምንድነው እሱ ጽንፈ ባላደርሰውም ሲቸግራቸው ሸጠው ሲያገኙ ደግሞ ገዙታል። እና አንድ ይሄ ነው። ሌላ ሰው ደግሞ ከወደደው አንድ በተለይ መስቀለ አበባን አንድ የአውሮፓ የጀርመን ሀገር ሰው ወደደው እና ኦሪጅናሉን ሽጥልኝ አለ። አይሆንም አሉ። ግን አምሳያ በስዕል ዓለም ይደረጋል ሰከንድ ቫሪሽን ተብሎ ሁለተኛ አማራጭ ተብሎ ሰርተው በብሉ በቀይ ሳይሆን በሰማያዊ ካባ ሰርተው ሸጠውለታል። ነገር ግን ያችን የመጀመሪያዋን የመሰለ በቃ ሊቅነት ያለበት ማስተር የሆነ ስራ የለም። ያኛው ትንሽ እንደው እንትን አይደለም እንደ ሰዓሊ ስታዩ እቺኛዋ እርቅቅ ያለች ነች። ፊቷን ብቻ ብታዩ ያው የረቀቀ ነው። እና አሁን ሁለቱን ስዕሎች ጎን ለጎን አድርገን ብናየው አንድ አይነት ይመስላሉ ግን አይደሉም። እና እንዲህም ያረጉ ነው ሰው ከወደደው በአምሳያ የሚሸጡለት ነገር ፈጥረዋል። እና ይሄ ብልጠት ነው ጉብዝና ነው ችክነት አይደለም። እና በዚህም ልናደንቃቸው የሚገባ ነው። እና እንግዲህ ብዙ አሻራዎች አስቀምጠውልናል የሚል ሐሳብ ይዤ ነው የምናገረው። ይህን ሁሉ ተነጋገርን ስለሳቸው እሳቸው በህይወት እያሉ ብዙ ጊዜ ሰምተናቸዋል በሚዲያ ላይ ስዕሎቼን ለኢትዮጵያ ህዝብ ነው ብለው ምናልባት ኑዛዜም ባይገኝ በአደባባይ የተናዘዙበት እናስታውሳለን የተናዘዙበትን። ስለዚህ አበባውን ነው የምጠይቀው ቪላ አልፋ ምን ደረጃ ላይ ነው ያለው? ስዕሎቻቸውስ የት ናቸው ያሉት? መቼ ነውስ ተከፍቶ የምናየው? ምንድን ነው ችግር ውስጥ ችግር ካለ ቪላ አልፋ እንግዲህ አፈወርቅ ተክሌ ተናግረዋል በብዙ በአደባባይም በሚዲያዎችም ስራዎቼ የኢትዮጵያ ህዝብ ሀብት ነው የሚሆኑት ነው። ያው ስነ ስርዓቱን ተከትሎ ህጋዊ ነገር ነው እንጂ ዲክሌር ተደርጓል ማለት ነው ሰጠዋል ማለት ነው። እሱ ግን ከህግ አግባብ ደግሞ ተጽፏል ወይ ይሄ ነው ወይ ይሄ ነው የሚለው ነገር የለም። እንግዲህ 2004 ሚያዝያ ላይ ሲያርፉ ከ2004 እስከ 2008 ክርክር ነበር የህግ ክርክር። ያ ምንድነው ውርስ ላይ ወንድም ነኝ የሚል ስለመጣ እንግዲህ ህይወታቸው በብዛት የሚታወቀው የብቸኝነት ኑሮ እንደኖሩ ነው። ከጓደኛም አኳያ በጣም ውስን ጓደኞች ነው ያሏቸው በጣም ሁነኛ ጓደኞች ማለት ነው። እና አለማየሁ ተክሌ የሚባል ወንድም ስለሆንክ ውርስ ይገባኛል የሚል መጣ። ከዛ ጋር ክርክር እንግዲህ ቆየ። አንድ በኩል የለም ወንድምም ልጅም ምንም የለም። ስለዚህ ምንድነው እነዚህ የኢትዮጵያ ህዝብ ሀብት መሆን አለባቸው መንግስት መውረስ አለበት። እንደገና ደግሞ በየመድረኩ ተናግረዋል ይሄም እንደ አንድ መቆጠር አለበት የሚል አንደኛው ክርክር ነው። ሁለተኛ ደግሞ አይ ወንድም ነኝ በዚህ የሚል ያንን ፍርድ ቤት ግራና ቀኝ ሲል ቆይቶ 2009 መጀመሪያ አካባቢ ላይ ምን ይሆናል የመጨረሻ ውሳኔ እንግዲህ የዲኤንኤ ምርመራ ነው። ሶ የዲኤንኤ ምርመራ ፍርድ ቤቱ ያዛል ከአፈወርቅም አጽመቅሪት የሆነ ነገር ይወሰድ ከይገባኛል ባይ ከተከራካሪም ይወሰድ ከአለማየሁ ተክሌ ስለዚህ ያለው ዝምድና ይወሰን በተባለ በዛ መሃል ላይ አለማየሁ ተክሌ የተባሉት አረፉ። እንግዲህ ሰው ተከራካሪው በህይወት ከሌለ ሌላ ምንም ምርጫ የለም መንግስት ወረሰ። ከዛ በኋላ ፍርድ ቤት እያንዳንዱን ቆርጥሮ ስለነበረ ያን ለቅርስ ጥበቃ 2009 ላይ አስረከበ ማለት ነው። 2009 ጀምሮ ደግሞ ቅርስ ጥበቃ ሙዚየም አድርጎ ለመክፈት የድሳት ስራ ይጀምራል። ንብረቶችን ከተረከበ በኋላ ባሉበት ያ ተደርጎ ቤቱ በጣም ተጎድቶ ነበረ። በወቅቱ በፍርድ ቤት ክርክሩ ምክንያት ተዘግቷል። አሁን ውጭ ላይ የነበሩት የመምህሩ እንትን በስታል አይደለም አንገት በላይ እሱ ሁሉ በቃ ተነስተው ውስጥ መቀመጥ ነበረባቸው። ፀሐይና ንፋስ እሱ ሁሉ ተጠማምሶ እነሱን ሀውልቶች እንደገና እንኳን ለመመለስ ረጅም ጊዜ ነው የወሰደ። ግቢው በጣም
ተበላሽ ፍሳሽና ሌሎች ነገሮችም እንደዛ ሆኖ እንግዲህ ክርስትበቃ 2009 ላይ ኮንትራክት ሰጠ። 2011 ነው ወደ ክርስትበቃ መክትሏና ዳይሬክተር ሁኔ ሲሄድ ሁለት ጊዜ ኮንትራክት ተራዝሞ አልተሰራ። ሶ አንደኛው ስራ መሰራት ያለበት የቪላ አልፋ መሆን ስላለበት ኮንትራክተሩን ጠራን። ምን አልነው መጨረሻ ላይ አይ ስኮፑንም ስናየው የ3 ሚሊዮን ስራ ቀለም፣ ጣሪያ፣ ግድግዳ፣ ኮርኒስ እነዚህን ብቻ ነው የሚያካትተው ሌላ ነገር የለም። ባለበት ስለምናን ከፍተም ቶሎ ብሎ ይሄን ጥጋና ጨርሶ የሚል እንትናለን እና አሁን ያለበት ሁኔታ ምንድን ነው? የመጀመሪያው ያኔ ይሄ ኮንትራክተር ስራውን መጨረስ አለበት። በህጉ መሰረት ብንሰርዘው ምንድን ነው የሚሆነው? ሌላ እጅ ሊመጣ ነው። ሰው በተሰጠህ ኮንትራክት መሰረት ኮርኒሱንም ይሄንም ስራና ውጣ። በቃ ሌላ ምንም የምንፈልገው ነገር የለም። እሱን ያደረግን መጨረሻ ላይ ኮንትራክተሩም ምን ሆኖ እናገኘዋለን? እኔ እንደዚህ አይነት ስራ ሰርቶ አያውቅም። የጥገና ስራ በምን ገባ? ይሄ ሲቪ ማብዛት አለ አይደለ? ፕሮፋይል የማብዛት በዛ እንትም ብሎ ነው እንጂ ያበቂ አልነበረም። መሀል ላይ እንግዲህ የነበረው ስራ እሱ ለቆ ሲወጣ እያንዳንዱን እቃ በቆርቆሮ ሁለት ቆርቆሮ ቤት ግቢው ላይ ተሰርቶ ነው ቁጭ ብሎ የነበረ ጊዜያዊ። እንግዲህ ከ2009 እስከ 12 ነው የቆየ። 12 ላይ ነው ኮንትራክተሩን በቃ በተሰጠ ኮንትራክት ቢል ኦፍ ኳንቲቲ ዋል አይደለም እዚህ ሰርታል ይሄን አድርገሃል ውጣ ያል ነው መመለሱን ነው። እቃው ሲኑር አይኑር በእርግጥ የተረከቡ አሉ ጎበዝ ልጆችና አይና ለምሩ የሚባሉ ብዙ ይሄ አርቱንም ስለሚያውቁት ከአፈወርቅ ጋርም እንደዚህ ፐርሰናል ትውውቅ ከዚህ ከስነ ጥበብ ስራዎቹም ጋር ትልቅ እውቀት ያላቸው እነሱም ጎበዝ ናቸው። እሱ ብዙውን ከጉዳት ታድገውታል። ያ ነገር ወደ ነበረበት መመለስ አለበት እና እቃዎቹ ቦታቸውን ይዘው ወደ 6 ወር አየ ነው መጨረሻ ላይ ቤቱ እንደገና ሌላ ችግር አለበት። አንደኛው ትልቁ ችግር ምንድነው? ቤቱ ሲሰራ ወደ 15 አመት ነው የፈጀ። አንዱ ክፍል ተሰርቶ አንዱን ሲጨምር አንዱንና ሳቸውም የሚሉት እንግዲህ ስዕል እየሸጡ ኤግዚቢሽን እያሳዩ ያችን እንደገና እያጠራቀሙ ነው የሰሩት። ሶ ስትራክቸራሊ በየጊዜው መጠገን የነበረበት ያንን ያክል መቆየት አልነበረበት። ጥናቱም ራሱ ችግር አለበት። ለምን ኮርኒስና ቀለም ብቻ ነው ወይ ያን የሚያስፈልገው? የወለል መሰንጠቅ አለ፣ የግድግዳ መሰንጠቅ አለ። ከቤቱ ጋር ተያይዘው በጎረቤት የተሰሩ አሉ ኩሽናዎች እና እንትኖች። እነዚህ ሁሉ ችግር አምጥተዋል። የአጥሩ ራሱ በር ችግር አለ። ስለዚህ ይሄ መሆን የሚችለው ሲዌሬጅ ሲስተሙም ተዘግቷል። የሙዚየምም ዲቨሎፕመንት ፕላን ገና አልወጣም። ሙዚየም ስናደርገው ምንድን ነው የምናደርገው? እንግዲህ ስቱዲዮዎቹ 3 ናቸው። ዋናው ስቱዲዮ አለ፣ መሀል ላይ ያለው አለ፣ ልክ ደግሞ እቺ 3ቷ ተከታታይ የተሰሩት። ከዛ ውጪ የመኝታ ክፍሎቹ፣ የመመገቢያ ክፍሎቹ እነዚህ ሁሉ ከጥበት ጋርና ከዚህ ከተፋሰስ ጋር ተያይዞ ችግር ያለባቸው ናቸው። ሙዚየም ከሆነ ደግሞ የግድ መጸዳጃ ቤት መኖር አለበት። ያለችዋ አንድ የሰራተኛ ናት። እንግዲህ ሌላው የሱ የግል መጠቀሚያ የነበሩ ናቸው። እነዛ ደግሞ እንደ ቅርስ ናቸው እንጂ እንትን ሊሆኑ አይችሉ፣ መኝታ ቤት ላይ የስራ ቦታ ላይ ያሉ ናቸው። ይሄ ሁሉ ክንትን ካለ በኋላ መጨረሻ ላይ አንድ ውሳኔ ተወሰነ። ያም ምንድን ነው? አንደኛ ይሄ ቤት መሰረታዊ የሆነ መታደስ አለበት። የሚፈርሰው ግድግዳ ፈርሶ እንደገና መሰራት አለበት። መቀየር ያለበት ጣሪያ መቀየር አለበት። ተቆፍሮ እንደገና መሰራት ያለበት ወለል መሰራት አለበት። ግን የኪነ ህንፃዊ ቅርጹና እላዩ ላይ ያሉ የስነ ጥበብ እንትኖች መነካት የለባቸው። ቦታቸው ላይ እንዳሉ እንዲመለሱ። ሁለተኛ ጋርደኑ ራሱ አንድ የእጃቸው አሻራ ነው እዛ ላይ ያለችው ትንሽም ብቷል። እዛ ላይ የሳሏቸው ልክ እንደ አፈወርቅ ወልደ ነጎድጓድ አይነት አልፋ ሰን ኦፍ ተንደር የሚሉት አለ አይደል? የፀሐይ ጨረሮች ደግሞ አሉ፣ ከኢጂፕሽያን ከግብፅ አይነት እንትኖች የሚመሳሰሉ። እነዚህ ሁሉ መነካት የለባቸውም። እነዚህን ያጠቃለለ ግን መጨረሻ በሲገባ በቀኝ ኮርነር በኩል ያለው የመኪና ማቆሚያቸው የነበረው ማለት ነው፣ እዛ ላይ መታጠቢያ ቤት ተሰርቶ የግቢውን እንትን በማይነካ መንገድ ሙዚየም መሆን አለበት። ይሄ ተባለና ምን አደረግን? ልክ አካውንት ካደረግን በኋላ እያንዳንዷ ከጀምራዋት ከሞቱት የቢራ ጠርሙስ ጀምሮ እስከ ጥፍር መቁረጫ እስከ ምን አካውንት አድርገናል። ሁሉንም ወደ ቅርስ ጥበቃ መምጣት አለበት ነው። ቤቱ ንጹህ ሆኖ መጠናት አለበት። ማንም ያጠና ምንም አይነት ይሄ ጉራማይሌ የሆነ ጥገና እናካሂድም። ስለዚህ በዛ መሰረት እቃውን ማጓጓዝ ጊዜ ፈጀ። ማጓጓዝ ብቻ ሳይሆን አሁን የግል ንብረቶቻቸው አሉ፣ የግል ቁሳቁሶቻቸው። ሁለተኛ ስነ ጥበብ ስራዎቹን በዋጋም መተመን አይቻልም። እንደው እነዚህን በተለየ ሁኔታ አሻጊ ድርጅት መፈለግ ነበረብን። ሶ ፓክትራ የሚባለው ድርጅት እሱ በጥንቃቄ ሳምንታትን መፈጀ ስራ የስነ ጥበቡን ብቻ አስገባልን። ሌላውን በሌሎች
ተጉዞ አሁን ቀስት በቃኔ ያለ አንድ አዳራሽ ተሰጥቶት ማለት ነው። አሁን እንግዲህ የተገና ጫራታው ይወጣል። በደም ተጠንቶ ይሄን ያካተተ እዛ ተጫራቹም ደግሞ ምንድነው መሆን ያለበት መያዝ ያለበት ባለሙያ ዝም ብሎ እንትን አይደለም። የስነ ጥበብ ሰው መኖር አለበት፣ አርክቴክት መኖር አለበት፣ እዛ ላይ ይሄ መኖር አለበት። እነሱ ሁሉ ዝም ብለው ጎን ለጎን ደግሞ የሙዚየም ስራው የሙዚዮግራፊ ስራ አለ። ሲከፈት ምንድነው የሚሆነው? ስቱዲዮ 1 ላይ እቺናትም ተደረገው፣ ስቱዲዮ 2 ላይ እቺንም ተደረገው። ከዛ በኤልኢዲ ስክሪን የሚቀርበው ደግሞ ይሄ ስራ ይሆናል። ምክንያቱም አፈወርቅ ተክሌ ቤት ገብቶ አንዱ ስቱዲዮ ላይ ብቻ እንኳን ማአት ስዕል ነው ያለ፣ ካፕሽን ለመጻፊያም ቦታ የለችም እንኳንስ። ሰምንድነው በዲጂታል መልኩ ይገባል እያንዳንዱ ስክሪን ላይ ሆኖ ማለት ነው። የፈለገውን የስነ ጥበብ ስራ ያያል። ይሄ ስነ ጥበቡን በተመለከተ ዲስፕሌይ የሚደረገው ነው። ሶስቱም ስቱዲዮዎች ላይ ዲስፕሌይ ይደረጋል። በቴክኖሎጂም አክቹዋል ስዕሉም ይኖራል። ሁለተኛው የግል ቁሳቁሶቻቸውን እናመጣቀም ከሜዳሊያ ጀምሮ ካልባሳት ያሉት እሱ አንድ ክፍልና አንድ ሴክሽን ሚዝ ነው። ሶስተኛው የፕራይቬት የራሳቸው የግል መኖሪያ ስፔሳቸው ምኝታ ቤት፣ መመገቢያ ቤት፣ ማድ ቤቱ ምግብ ማብሰያው ቤት ይሄ ነበር የሚል ምናልባት 2015-16 የሚወስድ ስራ ነው የሚኖረው። ጥገናው ካለቀ የሙዚየሙ እንኳ ኦልሞስት ወደ 60% ያለቀ ስራ ነው። ምን የሚታወቅ ነው እዛ የሚታይ ነገር ፈለጋ አይከድም። እሱ ነው ራሱ እሱ ናራቲቭና ሚዲየሽን ቱል የሚባለው። ሚዲየሽን ቱል ምንድነው? በኤልኢዲ እናቀርብለት ምን እንበልለት? ምክንያቱም ስቱዲዮቹ ጠባብ ናቸው። በአንድ ጊዜ ከ6 ሰው በላይ ማስተናገድ አይችልም። ሶ እነዚህ ናቸው ያሉት 2016 ላይ ምናልባትም ሳይሆን እቅዱ የቅርስ ጥበቃ 2016 ላይ ይከፈታል ቢል ነው። 2016 ሚያዚያ አካባቢ ነው እቅድ የተያዘለት። እሸቱ እኔ ምስጋና ሰጥቼ ነው የሚሄደው። መጀመሪያ ይሄ ትውልድ አሁን ያለው ትውልድ በእርግጠኝነት አበባው ይሄንን በሙሉ ሲያብራራ ምን ያህል ጥንቃቄ እንደተደረገ ተስፋ የሚሰጥ ነው። በጣም የሚያጓጓ ነው እና ያለውን በነበረበት ሁኔታ እንደገና በዘመናዊ ግንባታ ያንን ቅርጽ አስይዞ መሰረታዊ ቅርጹን ሳያጣ ግን አገልግሎቱ ጠንካራ እንዲሆን አድርጎ ማስቀመጣቸው በጣም ጥሩ ነው። በእርግጥ እሳቸው ቤት ብቻ ሳይሆን ብሔራዊ ሙዚየምም አብሮ መደረግ የሚገባው አንድ እንትን አለ። አንድ ጎብኚ ደርሶ ሲወጣ ቅርስ ይፈልጋል፣ ማስታወሻ ይፈልጋል። በተለያዩ መልካውን ውጭ ሀገር ብዙ አለ። ምናልባትም አልፋ ላይም እንዲህ አይነት የእሳቸው ስራዎች በተለያየ በዘመናዊ እንትኖች ተባስተው ምን ተብሎ እርግጥ በከረባት የተጀመረ አለ፣ በሌሎች የተጀመረ አለ እና ይሄ አብሮ እቅድ ውስጥ ቢገባ የሚል ምኞት አለኝ። አይደለም ለብሔራዊ ሙዚየም ለራሱ እነዚህ ነገሮች ያስፈልጉታል። ይሄ ነገር የነጋዴ መንፈስ የለውም። ብዙ የኛ ኢትዮጵያ ሰዓሊያን ደራሲያን ምን አመለካከት ራሳችንን መሸጥ አንችልም። እሳቸው ነቅተው መሸጥ ጀምረዋል። አሁን ዘመናዊው አንዳንድ ወጣቶች ጎብዘዋል። ስለዚህ ይሄ አብሮ በቅድ በምን ሊታይ ይችላል ብዬ አስባለሁ። በእርግጥ የሰዓሊ ቤት፣ የደራሲ ቤት፣ የታላላቅ ሰዎች እኔ ከተማርኩበት አካባቢ የሚገርመው ከእስከ በዚህ ጊዜ ይህን ሲሰራ ይህን የነካው ይህን ያስቀመጠው ይህን የበላው ይህን የጠጣው ብለው በደንብ በቃ ይህንን ድርሰት ሲጽፍ እዚህ ወንበር ላይ ነው የተቀመጠው ብለው የሚያሳዩ አሉ። ለምሳሌ ውጭ ሀገር የነ ቶልስቶይ የነ ፑሽኪን የነ ቼኸቭ የተለያዩ እንትን እንደገና ደግሞ የሰዓሊዎችን የነ ሬፒን የነ ሱሪኮቭ የሌሎችም ክራምስኮይ እነዚህ ይሄንን ነው የለበሱት፣ ውጭ ሲወጡ ሲበርዳቸው ይህን ያደረጉት ምናምን የሚባል ከአገሩ እንትን ጋር ተቀምጧል። እኛም ጋር እሳቸው እኮ ልብሳቸው ብቻ ይበቃል። ለብቻው ራሱ ሌላ ሙዚየም ይፈልጋል፣ ሌላ ቦታ ይፈልጋል። ስዕሉ ራሱን የቻለ ነው። ወደ አሁን አበባው እንዳለው ከተቀመጡበት ማለት ከምግብ ከበሉበት ከያዙት ማንኪያ ሹካ ጋር ሁሉ ነበረ። አሁን ነበረ አሁን በዘመናዊ ቋንቋ ምንድን ነው ኩልኮላ የምንለው? ይሄ መልሶ የነበረውን እንደ መልሶ ማሳየት እና ማሳየት ራሱን የቻለ መንፈሱን ማምጣት ነው እና የለበሱትን ልብስ በስነ ስርዓት በሞዴል በካስካንትን ማስቀመጥ ይቻላል። እንዲህ ነበር የሚለብሱት ይደረጋል እና እርግጥ ሰፊ ስራ የሚሰጥ ነው። እንዲሁም ወደፊት ያ ቤት አልበቃ ብሎ ሌላ ቅጥያ ሊኖረው ይችላል። ያ መሰረታዊ ሳይለቅ ከጎረቤትም ከምንም ሊጋፋ ይችላል። መቼም ነቃ ያለ አስተያየት ከመጣ እነዚህ ነገሮች ሊኖሩ ይችላሉ። ይሄ ሰው ወይም ይሄ ስራ የሀገር ቅርስ ሲሆን በስዕል ዓለም ውስጥ አለ የሚያልፈውን በማያልፍ ማስቀመጥ የሚባል አለ። ስዕል መስራት፣ ሙዚቃ መጫወት ምን ማለት ያው እንግዲህ በእኛ ሀገር ከያሬድ አንስቶ እስካሁን ድረስ የእሱ ዜማ ይኸው ይሄዳል። መሀል ላይም የተነሳውም የሽብሸባው የምኑ ይኸው ይሄዳል። መወራረስ ነው። አንድን ማህበረሰብ ማቆየት ማለት ነው። ስለዚህ መንግስትም የራሱን ህዝብም የራሱን ወይም አንድ ላይ እና ደግሞ በዘመኑ ያሉ መሪዎች ኃላፊነት የሚወስዱት እጃቸውን መስጠት አለባቸው ለዚህ አይነቱ ነገር። ይሄ ለእሳቸው ምክንያት ይሁንና የሌሎችም ሰዎች አሉ።
እና 2 3 4 ትውልድ አለ ባፎርክ መንገድ ልናያቸው ምን ይችላል አራያችን እስከሆነ ድረስ ምናያቸው ሰዎች ሊኖሩ ይችላሉ። እንግዲህ አፈወርቅን ልናመሰግነው ደግመን ልናመሰግነው ምን ይችላል ዲሲፕሊኑ አበባው እንዳለው እኔ ስነ ስርዓቱ ይገርመኛል። ሰው ሞቶም እንደገና ይታወሳል። ምክንያቱም ልናገኘው አልቻን ተረርተናችሁታል ወይ የሚለው በዘመኑማ 2 3 ተገለባብጠናል። እኔ ዛሬ በዚህ ቀን እንዲህ ስናገር ላለፈው በአንድ የወጣትነት ዘመኔ ላይ ላልተረዳሁበት ጊዜ ይቅርታ እየጠየቅኩ ነው። ምክንያቱም ያቀበለኝ የለም። ቅብብሉ ሌላ አይነት ነበር፣ ከሌላ አንግል ነበር። በአንድ በኩል በሙያ አካባቢ፣ በሁለተኛ በኩል ይሄ ዘመናዊው መጣ የተባለው ሪቮሉሽን አምሯችንን አስክሮት ነበር። ግን ይሄ ሰው እንደዚህ ኖሯል ወይ? እንዲህ ሲወጣ አሳልፏል ወይ? ከየት ነው የተነሳው ብለን ብንጠይቅ ጥናትም ምርምርም ስለማናረግ ነው። ጥናትና ምርምር ላረገ ሰው እኮ የብዙ ደራሲያን፣ ሰዓሊያን፣ ሙዚቀኛ ምናምን ታሪክ አሁን የጥላውን ገሰሰን እንኳን እዚሁ ያለው ዘካርያስ የጻፈው እንኳን የሚገርም ነው። ልብ ብለን ካየ ነው እንዲህ አይነት ጥናቶች ካልተከዱ ጥበብ ሰዎቻችን ማን እንደሆኑ ሳናቃቸው እንደው ከንፈር መጣን ብቻ ምን ተዋቸው ናቸው። እና እንግዲህ ሊያነጋግሩን የሚችሉ ብዙ አለ። አልተረዳናቸውም፣ አሁን እየተረዳናቸው ነው። አሁንም ምንድነው የሚባለው አላረፈደም። ለሳቸው ባንደርስም ይሄንን ባያዩም አልተረዳናቸውም። እንደ አገኘው እንግዳ ወይም እንደ ሳሊ ያለፈለገ ሰላም አልተረዳናቸውም። ሳንረዳቸው ቀስ ይያሉ ሄዱ። እና ሌሎችስ የሚለውን አብረን ማሰብ አለብን ብየነው ማሰብ። አባባ በዚሁ እንደምደሞ ወይስ መጨመረው ነገር አለ? ኩባ አንድ ዋን ኦብጀክት ሙዚየም አለ። የናፖሊዮን ቦናፓርት ጥርስናት ከዛ ላይ ያለች እችን ለማያት ነው ሰው ሁሉ ሜድ ሴንት ሄሌና ታስሯል ነበር። የጥርስ ሐኪሙ መጥቶ ሲያክም አውልቆ ወስዶ አስቀምጦታል። ያው ሲወራረስ ቆየ። ለዛሽ ብቻ እንትን ይላል። የአፈወርቅ ኑሮ የጀንትልመን ኑሮ ነው። በጣም ዲሲፕሊን ብቻ ሳይሆን በቃ ስዕሉም ራሱም ይገልጻል። አሁን ጅንኑ ራሱን ፖርትሬት ሰልፍ ፖርትሬት የሰራቸው ከነ ልብሱ። ይሄን ግን አፈወርቅን በተመለከተ የቢዝነስ ሞዴል ተሰርቶ አልቋል። ያ ሙዚየም ሲሆን እንዴት ነው ከብሔራዊ ሙዚየም የበለጠ ገቢ የሚያመነጭ እሱ ነው። በጣም ምክንያቱም የእሱ የአገር ባህል ልብስ ይሄ ድርብኩት አለባበሱ እሱ ፓተንት ይወጣበታል። ኦልሬዲ አንደኛው እሱ ነው። ያን የሚገዛ ዘመን መሸጥም አይቻልም ምን አይቻልም። እንዳንድ የገጸ በረከት እቃ ነው የሚሆነው። ሁለተኛ በእሱ ስም ይሄ ዮሐንስ ወልደ ነጎድጓድ ማህተም የሚሰሩ ያቺ እንደ አርማ የምትኖርባት የቅርስ ጥበቃን አርማ የያዘ የሰዓሊውን ፊርማ እንደገና የያዘ ኮፒዎች እንደንትን ይቀርባሉ። እነዚህም ይሄዳሉ። ከእሱ የተወረሱ ናቸው እነዚህ። ከዛ በተረፈ የሰም ሀውልትም ይኖራል። አንደኛውን አልባስ የሚለብስ እንቀያይራቸዋለን። እነዚያን ሁለቱ የክት ልብሶች አሉት። አንደኛው ይሄ ስፔን እንትን የሰጡት በጣም እንትን ያለው ማለት ነው። እነዚህ እየተፈራረቁ እየተለባበሱ እዛ ላይ የሰም ሀውልት ዋክስ እንትን ስታችሁ ይኖራል። በሱ ቁመት ልክ በሱ እንትን ልክ ማለት ነው። ከዚያ ውጭ አሁን አፈወርቅ ሁሉ ነገር ይሄ የሙዚየም ስክሪፕቱ የምኑ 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 ሁሉ ያለቀ ነው። ያስቸገረ ምንድን ነው? ቤቱ ነው። ቤቱ እሱ እንትን እንዳለ ወራት አይፈጅም አሁን ያኛውን ወስዶ የማስቀመጥና የዲጂታል ነገሮች እነዚህ በጣም የተሰሩ ናቸው። ዝም ብሎ ወስዶ ወደ ስክሪን ላይ በፍላሽ የመሰካት ያክል ቀላል ናቸው። አሁን የሴኩሪቲ እንትኖች ናቸው ትንሽ የሚወስዱብን እንደ ጥገናው ሁሉ። ከጀርባ ያሉ ቤቶች ከቤቱ ጋር ንክኪ መኖር የለባቸው። አሁን ጥገና ሲካሄድ አንደኛው የሚደረገው እሱ ነው። አንድ ፍሳሽና ምን ያስቸገርም በምንድን ነው ከጀርባ ያለው የቤት ይዞታ ላይ ከግድግዳው ጋር ተያይዞ የተሰራ የኪችን እንትን አለ። እነዚህ ሁሉ ያው የቅርስ ህጉ ምንትን ስለሚል ይፈርሳሉ። ንክኪ መኖር የለበት። እሳት ከዛ ቢነሳ እንዴት ነው ልናተርፈው የምንችለው? የካሜራ የሴኩሪቲ ሲስተሞች ናቸው እነዚህ። ኦልሬዲ አንድ ጥናት እየተካሄደበት ነው። የፓርኪንግ ችግር ይኖራል። አንድ ለስካልተወሰደ እዛ ጎረቤት ያለ እሱንም ከቤቶች ኮርፖሬሽን ጋር እንግዲህ ንግግር ልንጀምር ነው። ምክንያቱም የኪራይ ቤቶች እስከሆነ ድረስ ለምን አሰጡንም ነው። ሰጡንና ለፓርኪንግም ስፔስ ይኖር፣ ለሙዚየም ስታፉም ደግሞ እዛ ጋር ይኖር፣ እነዛን ሌላ ቦታ ተለዋጭ ስጧቸው። ይሄን ይሄን ስንል አናቆየው፣ ጥገናው እንዳለቀ የሚሄድ ይሆናል። ግን ትልቁ ችግር ይሄ የሙዚየም አድርጎ እንትን ስንል ምን ያክል ሰው በምን ያክል ደቂቃ ስትሪክት የሆነ እንትን መሆን አለበት። ስድስት ሰው ከገባ ስድስት ሰው እሺ፣ ላይ ምኝታው ድረስ በመሄድና ሰገነቱ ላይ መውጣት ካለበት ይዛ የተለየ ፕራይስ ነው። እነዚህ ገና አልወሰናቸው፣ ወደ መጨረሻ ምን ወሰናቸው ነው። ሁለተኛ ጊዜያዊ ኤግዚቢሽኖች እንጀምራለን። አሁን ብሔራዊ ሙዚየም ቅጥር ግቢ ውስጥ አልባሳቱን አንድ ሳምንት ልናሳያቸው እንችላለን። ሜዳሊያዎቹና ክሬዴንሽላሎቹን አንድ ሳምንት እናሳያቸዋለን። ከዛ በኋላ ደግሞ ዋና ዋና የምንላቸውን ስዕሎች ለሳምንትም ቢሆን
አሳይተን ለአፈወርቅ ኮሌክሽን ብቻ ኦልሞስት ትልቅ የሚባለውን የክምችት ክፍል አዳራሽ ነበር። እሱን አዳራሽነቱን ሰርዘን የዛ ማስቀመጫ አድርገናል። ቦታ በማይጠብበትና በደም ሁሉንም ነገር በተመቻቸ ሁኔታ ማለት ነው። ያ ኮሌክሽንም እዛ ይቀጥላል። ያስፈልጉትን ብቻ ተወስደው እዛ ጋር ዲስፕሌይ ይደረጋል። እኛም እንግዲህ ሙዚየሙ በሚከፈትበት ጊዜ ተመልሰን ተገናኝተን ስዕሎቹንም በዝርዝር እያየን ሌሎች ባለሙያዎችም ጨምረን እንወያያለን ብዬ ተስፋ አደርጋለሁ። ሁለታችሁንም ከልብ አመሰግናለሁ። አድማጮቻችን ከኛ ጋር የነበሩት ሰዓሊና የስነ ጥበብ መምህሩ ሸቱ ጥሩነህ፣ የታሪክ የስነ ጥበብ ታሪክ መምህርና ተመራማሪው አበባው አያሌው ነበሩ። ሁለታችሁንም ከልብ አመሰግናለሁ። ሸገር ካፌ ሸገር ካፌ ሸገር ካፌ